ሰላም ለእናንተ ይሁን ቅዱሳን እንደምን አላችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። ከክራይስት አርሚ ኢንተርናሽናል ቸርች ፕሮፌቲዩ ጩፋ ነኝ። ዛሬ ደግሞ ሌላ ዜና ይዤላችሁ ቀርብ ያለው ከፊታችን ከህዳር 14 እስከ 16 ድረስ ለሶስት ተከታታይ ቀናት በጣም አስደናቂ የሆነ አገር አቀፍ ዓለም አቀፍ የሆነ ታላቅ መንፈሳዊ ክሩሴድ በድጋሚ በአርባ ምንጭ ከተማ በቡቡ ሜዳ ተዘጋጅቷል። በዚህ በመንፈሳዊ ክሩሴድ ላይ ክራይስት አርሚ ኢንተርናሽናል ቸርች እና ክራይስት አርሚ ቲቪ ቻናል በመተባበር ባዘጋጀው ላይ የአርባ ምንጭ ከተማ ነዋሪዎች እንዲሁም ከአርባ ምንጭ ውጭ ሆናችሁ በዙሪያ የምትገኙ የአካባቢዋ ነዋሪዎች ከኢትዮጵያ ከሀገር ውጭ በአርባ ምንጭ ከተማ በቡቡ ሜዳ ላይ በመገኘት የእግዚአብሔርን ጸጋ አሰራር እንድትካፈሉ የእግዚአብሔርን ድግስ እንድትበሉ ግብዣ ተደርጎላችኋል። በዚህ ፕሮግራም ላይ የብዙ ሰዎች ጥያቄ ይመለሳል። የብዙ ሰዎች ሀዘን ወደ ደስታ ይመለሳል። እግዚአብሔር ከእኛ ጋር ነው። 2010 በህዳር ወር እንደዚሁ በቡቡ ሜዳ ክራይስት አርሚ አዘጋጅታ ነበረ። ብዙ ሰዎች ድኗሉ። ብዙ ሰዎች ነፃ ወጥተዋሉ። አሁን ደግሞ በሁለተኛው ክብር ከፍ ባለ ክብር ወደ አርባ ምንጭ እየመጣን ነው የምንገኘው። የአርባ ምንጭ ነዋሪዎች፣ በአካባቢዋ የምትገኙ በሙሉ ከህዳር 14 እስከ 16 በቡቡ ሜዳ በልዩ ክብር እንገናኛለን። እግዚአብሔር ከኛ ጋር ነው። ክራይስት አርሚ ይህንን ታላቅ ዝግጅት ለእናንተ አዘጋጅታለች። በቡቡ ሜዳ የእግዚአብሔርን ክብር ከህዳር 14 እስከ 16 እንጠብቃለን። ሰላማችሁ እጅግ በጣም የበዛ ይሁን። አካባቢዋ የምትኖሩ ከሩቅ አገር የምትመጡ ለታመሙት እንጸልያለን። መራመድ የማይችሉ በኢየሱስ ስም ይራመዳሉ። በአጋንንት የታሰሩት በኢየሱስ ስም ይፈታሉ። በተለያየ እንቆቅልሽ ውስጥ ያሉ ሰዎች በትንቢታዊ ቃል ይጽናናሉ። የእግዚአብሔር ወንጌል በኃይል ይሰበካል። ብዙ ሺዎችን ወደ ኢየሱስ በቡቡ ሜዳ እናመጣለን፣ እንማርካለን። ለኢየሱስ ጉልበት ሁሉ ለሱ ይንበረከካል። ምላስ ሁሉ የእሱን ጌትነት የሚያውጅበት ታሪካዊ የሆነ አስደናቂ ክሩሴድ በቡቡ ሜዳ ከህዳር 14 እስከ 16 ድረስ ተዘጋጅተዋል። እግዚአብሔር ይባርካችሁ። በዚህ አስደናቂ በሆነ ኮንፍራንስ ከእኛ ጋር በመሆን የእግዚአብሔርን ጸጋ ተካፈሉ። ተጋብዛችኋል። ሁላችሁም ሰላማችሁ የበዛ ይሁን። ወንድማችሁ ነብዩ እዩ ከክራይስት አርሚ ኢንተርናሽናል ቸርች። ሻሎም።